በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ መሰረት በዮሐንስ ንስሐ ድረገጽ መንፈሳዊ ድረገጻችን በየጊዜው የሚተላለፈውን ተከታታይ ትምህርት ሃይማኖትና ልዩ ልዩ መንፈሳዊ አገልግሎቶችን አገልግሎታችንን በመከታተል ላይ የምትገኙ የዚህ መንፈሳዊ ፕሮግራማችን አባላት ኦርቶዶክሳውያን የተዋሕዶ ልጆች ሰላም ለእናንተ ይሁን። እያላችሁበት አምላከ ሰላም እግዚአብሔር ሰላሙን ያብዛላችሁ፣ በሕይወት ይጠብቃችሁ። እንግዲህ ቀጣዩን የጥያቄና የመልስ ፕሮግራማችንን ለመከታተል ለሁላችንም እግዚአብሔር ጥበቡንና ምስጢሩን ያድለን። አንድ አባላችን ከአንድ እስከ ስድስት የሚደርሱ ጥያቄዎችን በአንድ ጊዜ ጠይቀውናል። ለነሱ እግዚአብሔር ቢያግዘንና እውነተኛውን ምክር እንድንሰጥ ቢረዳን እንደሚከተለው ለጥያቄያቸው መልስ ለመስጠት ስለተዘጋጀን ሁላችሁም ፕሮግራማችንን እንድትከታተሉ ከወዲሁ በእግዚአብሔር ስም አደራላችኋለሁ። እንግዲህ ጠያቂው ያቀረቧቸው ጥያቄዎች የሚከተሉት ናቸው። ሰላም አባቶች በማለት ጀምሩና፣ አንደኛ ለብዙ ዘመናት ከእግዚአብሔር የራቀ ወይም በሃይማኖቱ እየኖረ ለእምነቱ ያልተገዛ ሰው፣ ሁለተኛ ለብዙ ዘመናት ግለ ወሲብ የፈጸመ፣ ሶስተኛ ለብዙ ዘመናት ከተለያዩ ሴተኛ አዳሪዎች ጋር ራሱን ያረከሰ ሰው፣ አራተኛ እግዚአብሔር የሚባል ነገር የለም ያለ ሰው፣ አምስተኛ ስለሚኖረው ሕይወት ዓላማና ተስፋ የሌለው ሰው፣ ስድስተኛ በሕይወቱ ዘመን ደስተኛ ያልሆነና ራስ ወዳድ ሰው፣ በአጠቃላይ የረከሰና የተዋረደ ሰው ወደ እግዚአብሔር መመለስ እግዚአብሔርስ ሊቀበለው ይችላል ቢመለስ ወደ እግዚአብሔር ቢመለስ ማለት ነው፣ እግዚአብሔርስ ሊቀበለው ይችላልን? ይላል። እነዚህ የአምስት ጥያቄዎች ከአንድ ሰው ሕይወት ላይ የሚገለጡ ወይም ደግሞ ሰው በመንፈሳዊ ሕይወቱ እየኖረ የሚያጣቸው እና የሚወድቅባቸው የኃጢአት መንገዶች መሆናቸውን የሚያሳይ ዝርዝር ነው። እንግዲህ እንደው ሁሉም ነገሮች በክርስቲያናዊ ሕይወት ውስጥ ትልቅ ፈተናዎች ናቸው ብለን ማሰብ የግድ ቢሆንብንም፣ ነገር ግን የእኛን ውድቀት፣ የእኛን ስህተት፣ የእኛን የኃጢአት ብዛት፣ የእኛን ደካማነት፣ የእኛን አመፀኝነት፣ የእኛን አጠቃላይ ውድቀት ከመናገራችንና ከማሰባችን በፊት መጀመሪያ
ከእኛ ስለሚቀድመው የእግዚአብሔር ቸርነት ማሰብ የአንድ እውነተኛ ክርስቲያን የመጀመሪያ ስራ ነው። እንግዲህ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅርባይነት፣ የእግዚአብሔርን ጠባቂነት፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን መሐሪነት አስቀድመን ካላሰብን እሱን ከፊታችን አድርገን የጨለመውን ተስፋችን ካላለመለምነው እንደተባለውም ጠያቂያችን እንዳሉት ነገራችን ሁሉ ወደ ድቅድቅ ጨለማ ውስጥ ሊጣልና በድቅድቅ ጨለማ ውስጥ ሊዋጥ ይችላል። ተፈልገን የማንገኝ ዕቃ እንሆናለን። ምክንያቱም የፈለገንን ያህል እውነተኛ ሰዎች ነን፣ የጽድቅ ሰዎች ነን፣ በሃይማኖት በምግባር ጸንተን የምንኖር ሰዎች ነን ብንልም እንኳን ለዚህ ሁሉ የእግዚአብሔር ቸርነትና ምሕረት አዳኝነቱም ጠባቂነቱም ከእኛ ቀድመው ካልጠበቁንና ጎደሏችን ካልሞሉ ድካማችን ሁሉ ከንቱ ነው። አዎ ድካማችን ሁሉ ከንቱ ድካም ነው የሚሆነው ማለት ነው። ነቢዬ እግዚአብሔር ልብ አምላክ ዳዊት ለዚህ ሁሉ አጠቃላይ መርህ ሊሆነን ርዕስ ሊሆነን የሚችል አንድ ቃል የተናገረው ነገር አለ በመዝሙር 23 ቁጥር 6 ላይ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። አዎ በእግዚአብሔርም ቤት ለዘላለም እኖራለሁ። ሁልጊዜ በኃጢአትም በጽድቅም በጥፋትም በልማትም በጽድቅም በሞትም በሕይወትም ጊዜ ሁልጊዜ እግዚአብሔር ቸርነት ጻድቅ ስንሆን፣ ሃይማኖተኛ ስንሆን፣ ባለምግባር ስንሆን፣ ለእግዚአብሔር ስንታዘዝ፣ እውነተኛ ክርስቲያን ሆነን ስንጸና ብቻ ሳይሆን በውድቀታችንም በጥፋታችንም በኃጢአታችንም ጊዜ የእግዚአብሔር ቸርነትና ምሕረት እንደሚከተሉን ማመን የመጀመሪያው የክርስቲያን ስራ ነው እንጂ እንዳሉት ጠያቂው ሁላችንም ይሄ ሰፊ የሆነ ትምህርታዊ ገጽታ ያለው ስለሆነ ማሰብ አለባቸው። እንግዲህ በሃይማኖትም ስንጠራጠርም ስንክድም ከክደትም ከኑፋቄነትም እንዲታደገን የእግዚአብሔርን ቸርነትና ምሕረት ካልበዛልን በዚህ ካልታመን በጣም ከባዱ ነገራችን በጣም ከባዱ ነገራችን። አዎ እውነት ለመናገር በእያንዳንዱ ነገር ምንም ያህል እንኳን በጣም ብርቱ ሁነን በጣም ስለ ሃይማኖታችን ቆራጥ ሁነን በየጊዜው ሳንደክምም በትጋት የእግዚአብሔር አገልጋዮችን እንደሆን ከሃይማኖታችን የሚበልጥብን ምንም አይ ነገር እንደሌለ ወስነን እንኳን በፊቱ የምንራመድነን ብለን ብናስብ በዚህም ጉዟችን ውስጥ ላለመደናቀፍ፣ ላለመውደቅ፣ ላለመፈተን የማን ቸርነትና የማን ምሕረት ከእኛ ጋር እንዲሆን ያስፈልጋል? የእግዚአብሔር ምሕረቱ፣ ቸርነቱ፣ አዳኝነቱ ነው። እንዲያው ጽድቅ በስቶልን ቅድመ እግዚአብሔር እንደደረሰልን ሁሉ ታምነን መጻሕፍት እንዳሉን ይህን ያህል ለእግዚአብሔር የተገዛንበትን በጎውን ነገር ብናስብም እንኳን
በዚህም ሁሉ እግዚአብሔር በስራችንና በጽድቃችን በሃይማኖትና በምግባራችን ተደስቶበት እሱ ሲቀበለን ብቻ ያኔ ነው የእኛ እውነት የሚረጋገጠው ማለት ነው። እንግዲህ ከዝሙት ጋር በተያያዘ በግለ ወሲብ የሚሆን በእግዚአብሔር ዘንድ በተጠላና ባልተፈቀደ መንገድ ሴትም ከወንድ ጋር ወንድም ከሴትም ጋር ቢሆን ከጋብቻ ውጭ ስርዓታዊ ከሆነው ማለት ነው ቅዱስ ጋብቻ ውጭ የሆነ መደመር ወይም ሩካቤ ሥጋ መፈጸም ከዚያም አልፎ ተርፎ ቅድም እንደተባለው ግለ ወሲብ ወንድ ለወንድ ሴት ለሴት በሚል ከእንስሳት ጋር ከሌሎችም ብቻ እንኳንስ በሃይማኖት እንኳንስ በሕገ እግዚአብሔር ቀርቶ በተፈጥሮ ስርዓት እንኳን ባልተፈቀደልን ነገር በምኞት በሐሳብ በገቢርም በነቢብም የምንፈጽመው የዝሙት አይነት እንደ ኃጢአታችን ከሆነ እንደ ጥፋታችን ከሆነ እንደ በደላችን ከሆነ እንደ አጥፊነታችን ከሆነ ተስፋችን ሁሉ ይጨልማል። ግን ምንም እንኳን ከኃጢአታችን ከበደላችን ተመልሰን ስለሰራ ነው በደልና ኃጢአት እንድንጸጸት ብንጠየቅም እንኳን ወደ ንስሐ ተመልሰንም ቢሆን እግዚአብሔር ይቅር ካላለን የእሱ ቸርነት ምሕረት ካልታከለበት የእኛ ድካም ከንቱ ነው። መቼም ሃይማኖት የለም ብሎ እግዚአብሔር የለም ብሎ በሃይማኖት መካድ የመጨረሻው ደረጃ ነው። ጥግ የደረሰ ክደት ነው ማለት ነው። እንደው በክደት ደረጃ ኃይሉን ሁሉ አሟጡ ሰይጣን ይህን ያህል የሜዳ ኳሳ ያደረገው ሰው መጫወቻ አድርጎት ሁሉን ነገር አሰርቶት የመጨረሻው ጥግ የክደቱ ማለት ነው ሀልዎተ እግዚአብሔር መካድ ነው። እንግዲህ ጥያቄያችን እንዳሉትም በአራተኛ ጥያቄያቸው ላይ እግዚአብሔር የሚባል ነገር የለም ብሎ የሚያስብ ሰው ካለ በወንጌልም እንደተጻፈው ያው የተለያየ ኃጢአት ሰርቶ ከባድም ቢባል ንስሐ የገባ ሰው እንደው እስከ ኃጢአቱ እስከ በደሉ በዚያው ሰይጣን አጽንቶት ተጠቅሎ በሞት እንዳይጠራ እንጂ አንድ ቀን እግዚአብሔር በቸርነቱ የጠራው ተነሳ ሰው ወደ ንስሐ የቀረበ ሰው ምንድን ይለናል ወንጌል? በሁሉም ኃጢአቱ የኃጢአት ስርየት ያገኛል ይለናል። በሁሉም የኃጢአት ስርየት ያገኛል። መንፈስ ቅዱስን ወይም እግዚአብሔርን የተሳደበ ወይም ሀልወተ እግዚአብሔርን የካደ ግን ምንም የኃጢአት ስርየት የለውም። አዎ ምንድን ነው? ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው ዓለም ቢሆን አይሰረይለትም ይላል ወንጌላዊ ማቴዎስ በምዕራፍ ወንጌል በማቴዎስ ወንጌል ምዕራፍ 12 ቁጥር 31 እና 32 ላይ ያለውን ቃል ነው አሁን ያነበብኩላችሁ። እጅግ የሚያሳዝን ነው። ይሄ ቃል የሚያስገርም ነው። እንግዲህ በሃይማኖት የመጨረሻው ክደት እግዚአብሔርን መካድ ነው። ሀልወተ እግዚአብሔርን መካድ ነው። ይሄ ከባዱ የኃጢአት አይነት ነው። አዎ ሌሎቹም የክደት አይነት የምንላቸው የኑፋቂ አይነት የምንላቸው በግልም እግዚአብሔርን ሊጎዳ ወይም እንደ ሃይማኖት ክደት የማይቆጠሩ ደግሞ የምግባር ሕጸጽ የሚሉትን ቅድም የተባለ በመስረቅ በማታለል በመዋሸት
በማማት ብቻ በሕግ እግዚአብሔር ያልተፈቀደውን ነገር በማድረግ ሁሉ ኃጢአትን የሚሰሩ ሰዎች እንግዲህ የእግዚአብሔር ቸርነትና ምሕረት በስቶላቸው አንድ ቀን ጠፍተው ይቀሩ ዘንድ በኃጢአት ወድቀው ይቀሩ ዘንድ የአምላካቸው የፈጣሪያቸው የእግዚአብሔር ፈቃድ አይደለምና አንድ ቀን በቸርነቱ በምሕረቱ ብዛት አስቧቸው እነዚህን ሰዎች ወደ እሱ በቀረቡ ጊዜ በንስሐ ሕይወት እሱ ደግሞ ኃጢአትን ይቅር ዘንድ የታመነ አምላክ ነው። ክብርና ምስጋና ለሱ ይሁንና እንግዲህ እኛ ሕይወትንና ቸርነትን አድርግልኝ ኢዮብ ብሏል። መጽሐፈ ኢዮብ ምዕራፍ 10 ቁጥር 12 ላይ ሕይወትና ቸርነት አድርግልኝ። ቅዱስ ዳዊትም አቤቱ ተመለስ ነፍሴንም አድናት ስለ ቸርነትህም አድነኝ ይላል በመዝሙር 6 ቁጥር 4 ላይ ማለት ነው። እንዲህ እያለ ቅዱስ ዳዊት በተለይ በብዛት ሁልጊዜ በፈጣሪው በመታመን ቸርነትና ምሕረት ይደረግለት ዘንድ በዙሪያው ያሉ ጠላቶቹና የሀገሩም የሕዝቡም የእስራኤል ዘስጋና የኢየሩሳሌም ጠላቶችን እያሰበ ዘወትር ያን ያህል ገናና ንጉሥ ቢሆንም ተፈሪ ንጉሥ ቢሆንም ነገር ግን የእግዚአብሔር ቸርነትና ምሕረት በእሱ ዙሪያ ከሌሉ ጉልበትም ቢሆን መፈራትም ቢሆን ዝናም ቢሆን ስምም ቢሆን ስልጣንም ቢሆን ከጠላት እጅ እንደማያድን ያምን የነበረ ታላቅ የእግዚአብሔር ሰው እግዚአብሔር አምላክ እንደ ልቤ ያለው ዳዊት እንዲህ እያለ ይናገራል። እኔ ግን በቸርነትህ ታመንሁ ይላል። እየት ባዳኝነትህ በይቅርባይነትህ ታመንኩኝ፣ ልቤም በመድኃኒትህ ደስ ይለዋል እያለ በመዝሙር 13 ቁጥር 5 ላይ የተናገረውን እናገኛለን። እንግዲህ የእግዚአብሔር ቸርነትና ምሕረት በሕይወት የዘመን ሁሉ ይከተሉኝ ብለን በርዕሳችን የተነሳንበት የቅዱስ ዳዊት እነዚህ ካልተከተሉን በኃጢአትም ጊዜ በዝሙትም በዘሞትንም ጊዜ በሰረቅንም ጊዜ ነፍስ በገደልንም ጊዜ እንግዲህ አንድ ጊዜ ሰይጣን በእጁ አስገብቶን ይህን ክፉ ስራ ፈጽሞ ልናደርገው ቀርቶ ልናስበው የማይገባንን አስቀያሚ በሕይወታችን አስጸያፊ ኃጢአት መፈጸማችን ካልቀረም በዚያው ጠፍተን እንዳንቀር በዚያው ወድቀን እንዳንቀር እግዚአብሔር በቸርነቱና በምሕረቱ እንዲያስበን በሕይወት የዘመን ሁሉ መቼስ ማጥፋቴ አይቀርም መበደሌ አይቀርምና ቸርነት ምሕረት ይከተሉኝ አዎ ብሎ ማሰብ። የሰው ልጅ በጣም በኃጢአት ብዛት በተጨነቀ ጊዜ እሱም ረድኤተ እግዚአብሔር በታጣበት ጊዜ እርቃኑን በቆመ ጊዜ ቢያንስ አባቶቹን እያሰበ የአባቶች አምላክ የነ ያዕቆብ የነ አብርሃም የነ ይስሐቅ አምላክ የነቢያት አምላክ የአበው ቀደምት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የደጋጎቹ አምላክ እያለ ይማጸናል። ለእነዚህ የተገባ ቃል ኪዳን ስላለ ለእነሱ በገባላቸው ቃል ኪዳን እኛንም አስቦ ያድነን ዘንድ እንኳን ከእኛ ረድኤተ እግዚአብሔር ወይም በጎ ነገር ሲታጣብን በእነዚህ ሁሉ አባቶች መማጸን አለብን። አዎ የእነሱን አቤቱ ምሕረትህንና ቸርነትህን አስብ ከጥንት ጀምሮ ናቸውና። አሁንም ቅዱስ ዳዊት በመዝሙር 25 ቁጥር 6 ላይ ያለው እንግዲህ እነዚህን አባቶች ነው። መቼስ እስራኤል ዘስጋ እኮ
በዘመኑ እግዚአብሔር እነሱ የሚያስብበት በጎ ስራ ስለጠፋ አይደለም እንዴ? ለአባቶቻችን ተብሎ በቀደመው ቃል ኪዳን ቢያንስ ዛሬ እንኳን እንድንድን የሚያስችል እንኳን እውነተኛ ነገር ቢጠፋብን እነዚያን ነገሮች የአባቶቻችን ቃል ኪዳን አስብ ብሎ ይህም ብልህነት ነው። እውነተኛ ክርስቲያን የሚያስበው ነው። የእነሱ ቃል ኪዳን የእነሱ አማላጅነት እንደሚያስምር በማሰብ ነው ከግብፅ ምድር ላይ ከባርነት እንዲወጡ ያደረጋቸው ጊዜ አለ። በኦሪት ዘጸአት የተጻፈው ማለት ነው። በምዕራፍ ሁለት መጨረሻው አካባቢ ስታነቡ የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው፣ ቃል ኪዳኑን ምስክሩን ለሚጠብቁ ይለናል። እንግዲህ እግዚአብሔርን ቸርነት በሕያዋን ምድር ላይ በሕያዋን ምድር አይ ዘንድ አምናለሁ የሚል ቃል ሁሉ በመጽሐፍ ቅዱስ ታገኛላችሁ። አዎ አቤቱ አንተ ምሕረትን ከእኔ አታርቅ፣ ቸርነትና እውነትህ ዘወትር ይጠብቁኝ። በመዝሙር 40 ቁጥር 11 ላይ ያለው አቤቱ እንደ ቸርነትህ መጠን ማረኝ ይላል። በመዝሙር 51 ቁጥር 1 ላይ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ እያሉ እነዚህን ቃል ኪዳኖች እነዚህን ወርቃማ ቃሎች ሁሉ እያሰቡ በኃጢአት የወደቁ ሰዎች ሁሉ በጽድቅ እንደሚነሱ ያን ጊዜ ተስፋ ያደርጋሉ። አዎ ተስፋ ያደርጋሉ። እና የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር አዳንኝነት፣ የእግዚአብሔር ጠባቂነት ካልበዛልን ከእሱ በሚሆነው ነገር ንስሐን ከማይሹ እውነተኛ ነን ከሚሉ ይልቅ ጽድቅንና ንስሐን የሚፈልጉ ኃጢአተኞች ይሻላሉ። ከሞተ አንበሳ ያልሞተ ውሻ ይሻላል፣ በሕይወት ያለ ውሻ ይሻላል ተብሏል። ምሳሌ ነው ይሄ። ስለዚህ ሁልጊዜ ኃጢአተኛ ሆነን በእግዚአብሔር ቸርነትና ምሕረት በንስሐ ሕይወት እንደምንድን የምናስብ ሰዎች ያኔ እግዚአብሔር በቸርነቱ ያሰበን መሆኑን ማመን አለብን። ልባችን ደንዳና ሆኖ ጠፍተን ለመቅረት ወስነን በዚያው የኃጢአት ጫካና ጨለማ ውስጥ ተውጠን የቀረን ሰዎች ነን። አሳዛኝ ቸርነቱና ምሕረቱን እንኳን አስበን በሱ እገዛ በንስሐ ሕይወት እንድንነሳ እንኳን አንድ ቀንም ለማሰብ እድል ያልተሰጠን ሰዎች ነው የምናሳዝነው። በዚያ አቤቱ አንተ ቸርነ በቸርነትህም ስርዓትህን አስተምረኝ። እንግዲህ ስፍር ቁጥር የሌለውን ኃጢአት እየሰራውን ቢሆን ቸር ስለሆንክ በቸርነትም ስርዓትህን አስተምረኝ እና ወደፊት በንስሐ ሕይወት እንደሚገባኝ እኖራለሁ ማለት በመዝሙር 119 ቁጥር 68 ነው። አቤቱ አንተ ቸርነ በቸርነትም ስርዓትህን አስተምረኝ የሚል ቃል ታገኛላችሁ። አቤቱ አንተ ቸርነትህ ድምፄን ስማ፣ እንደ ፍርድ ሕይወት አድርግልኝ እያልን አቤቱ ቸርነት እጅግ ብዙ ነው እንደ ፍርድህም ሕያው አድርገኝ እያልነን የእግዚአብሔርን ቸርነት እያሰብን መናገር አለብን። እንግዲህ እግዚአብሔር ምንድን ነው ያለው? እግዚአብሔር ቸርነትን ነው። አዎ መጸጸትን፣ ወደ ንስሐ ሕይወት መመለስን ነው እግዚአብሔር ከኛ የሚፈልገው። ከኛ የሚወደው ነገር ቢኖር የእግዚአብሔር ይሄ ነው። እንግዲህ ወገኖቼ ሁላችሁም እንደዚህ አይነት ሰዎች ቅድም የተባለው ትልቁ የክደት አይነት እግዚአብሔርን መካድ ወይም ሀልወተ እግዚአብሔርን መካድ ነውና ንስሐ የሌለው የተባለው እሱ ደግሞ የክደቱ ልክ ጣራ ምን እንደሆነ በሊቃውንተ ቤተ ክርስቲያን በቅዱሳት መጻሕፍት ነው የሚታወቀው። እና ሀልወት እግዚአብሔር መካድ ማለት ምን ማለት ነው? በዚህ ምድር ላይ መቼስ
እንዲሁ ሰይጣን የማያበዛቸው ሃይማኖተኞችን እንጂ ከሃዲዎችን እንደዚህ እንደ አሸን እያፈላ በራሱ መንገድና በራሱ አቅጣጫ በጨለማ ውስጥ የሚያተራምሳቸው በጣም ብዙዎች ናቸው። በሃይማኖት የምንኖር ሰው በዚያቸው በዙሪያችን ያለነችውን ቀናን መንገድ እያሰብነን አሁን እንደ ሃይማኖት ስንኖር ለሃይማኖታችን ለክርስትናችን ሁሉ ቀናያን ስለሆን በዚች ዓለም ላይ በሰው ዘንድ ያለውን የክህደት መጠን ላናውቅ እንችላለን እንጂ ወደዚያም ዞር ብለን ማሰብ ከቻልን አሁንም ሰይጣን በስሜቱ ውስጥ ጠቅልሎ እኛንም እንዳይወረውረን መጠንቀቅ ያስፈልጋል እንጂ እግዚአብሔርን ፈርተው በእምነት ከሚኖሩ ሰዎች ይልቅ እግዚአብሔርን ክደው ያሉ ሰዎች ምን ያህል እንደሚበዙ በዓለማችን የሚሰሩትም የኃጢአት አይነት ሲታሰብ እውነትም ሰውን በመፍጠር የተጸጸትኩ ብሏል እግዚአብሔርና እንኳን እሱ ፈጣሪ ብዙ የደከመብን ይቅርና እኛ እንኳን ራሳችን በማያገባን ነገር ገብተን በእውነትም ሰውንስ ባይፈጥር ወይም ዛሬውኑ እንደው ማደሪያውም ቢያጠፋ አሁን እኛ ብዙም ያሳዝነን ቁጣ፣ መቅሰፍት፣ አሳዛኝ ነገር አንዳንድ ጊዜ ለደረቁ የነደደው እሳት እርጥቡንም ሲያቃጠል ለኃጢአተኞች የመጣው ጥፋት እንደ ሀገርም እንደ ሰውም ስናስብ ብዙ ደጋጎችን የዋዮችን አብሮ ሲያቃጥል ስለምናይ ብዙ እናዝን ይሆናል። ደግሞ በጥፋታችን መጠን እኮ ካሰብነው እንዲያውም እግዚአብሔር ቸርና መሐሪ ታጋሽ ምኖ እንጂ የብዙ አመፀኞችና ጥጋበኞችን ስራ ስናይ ግን እንደው አይደለም ዛሬ ውሎውን አዳሩን ሳይሆን አሁን በቅጽበታዊ ሰዓት መጥቶ የእግዚአብሔር ቁጣ እነዚህን ቢያጠፋ በምድር ላይ ሁላችንም እንወስንበት ነገር አለ፣ በማያገባን በመለኮታዊ ስልጣን ገብተን ማለት ነው። ነገሩ ግን እስከዚህ ድረስ ትዕግስት የሚያስጨርስ ኃጢአት እናያለን ማለት ነው። ይህ ነውና ጠያቂያችን እንደው ለሁሉም አስተማሪ ይሆን ዘንድ ይመስለን የጠየቁት። እንግዲህ ከዚህ ውጭ በተለየ ሁኔታ ትምህርት ለማግኘት ተፈልጎ የሚያውቁት ታሪክ ስትሪም ካለ በተለመደ ውስጥ አድራሻችንም ጠያቂያችን ሊያነጋግሩ ይችላሉ። ግን እነዚሁን ስድስት ነጥቦቹም ተቀራርበው ያው በአንድ ሰው ላይ ወይም በአንድ ሰው ሕይወት ላይ ሊገለጡ የሚችሉ እነዚህም ደግሞ ለአንድ ሰው በሕይወቱ አስተማሪ ሊሆኑም የሚችሉ ነገሮች ስለሆኑ እንደ ጥፋት ስናያቸው አንድ ሰው የሚጠፋባቸው አደገኛ መንገዶች ናቸው። እንደ ሕይወት ስናይ ደግሞ በእነዚህ ትምህርት አግኝቶ አንድ ሰው በእውነተኛው ቀጥተኛ የሃይማኖት መንገድ የጽድቅ መንገድ እንዲጓዙ የሚያደርጉ ስለሆኑ የጠየቁት። ሁላችሁም አደራ የምላችሁ ጥያቄዎች ሁሉ የጋራ ናቸው፣ መልሶቻችንም የጋራ እንደሆኑ በማሰብ ተከታተሉት። ይህን ያህል ደክመንበትም እንደማይጠቅምና እኛ እንደማይመለከት ችላ የምትሉት ከሆነ እናዝናለን። ዞሮ ዞሮ የመከረን ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። አሜን። ይቆየን።